ሰላም ሰላም ጤና ይስጥልን ዳውድ ባላሎ ከኢትዮ ፕሮግራሚንግ ፕሊስ ሰብስክራይብ ላይክ ሼር አድርጉልን ኢትዮ ፕሮግራሚንግ የምትለውን ፌስቡክ ፔጅ ላይክ አድርጉልን ሼር አድርጉልን እንላለን ሼር አድርጓት ሲምፕሊ ፔጅዋን ሼር አድርጓት ሌላ ሰው ዛሬ አንዱ ባየው ነገ ሌላ ሰው ሊያየው ይችላል የሚለው ሐሳብ No, multi-catch, it's relatively common for a try block to be followed by several catch blocks to handle various types of exceptions. ብዙ ብሎክ ሊኖረው ይችላል ይሄኛው ለየት የሚያደርገው እንደሆነ አንድ ካች ውስጥ እዚሁ በኦር ያያያዝን በኦር ቢትዋይዝ ኦር ይባላል በዚህ በኦር ያያያዝን ምን ማድረግ እንችላለን ሁሉንም በአንድ ላይ መጨረስ እንችላለን እዚሁ ጨርሰን ከዛ አንድ ኦብጀክት ነው ክሬት እናደርገው ማለት ነው እስኪ እንየው እዚህ ላይ ፕሮግራሙ አለ እንደምታዩት ይሄኛው ፕሮግራም አሁን ያየነው ነው ሶስት ቫሪያብል ዱ አለን ስራልኝ ትራይ አርግልኝ አለን ሞክረው ሞክረው ማለት ካልሰራው ወደ ከች አስተላልፍ ችግር ካለ ማለት ነው ስለዚህ ሞክረው አለን ሲሞከር ለምሳሌ ፕሮብሌም ቢኖረው እዚህ ጋር ሊኖር ይችላል እዚህ ጋር ሊኖር ይችላል ዋቴቨር ፕሮብሌም ከች ግን አንድ ነው ያለንና ሁለቱም ከቾቹም በምን አያይዘናቸዋል በኦር አያይዘናል exc ብለናል እዚህ ጋር ግን ምንድነው አንዳንዴ ችግር ሊፈጠር ይችላል ምንድነው ችግሩ ዲስአድቫንቴጁ ችግሩን ነጥለን ማወቅ አንችልም sometimes ማለት ነው በኦር አያይዘን አንድ ኦብጀክት ነው ክሬት ያደረግነው በዚህ ወይ ነው የሚሰራው ሁለቱም ኦብጀክቶች እዚህ ጋር አንድ ላይ በኦር አያይዘን መልታይ ካች ይባላል መልታይ ካች በአንድ ላይ ሁለቱንም እዚሁ አስቀምጠን ኢንፑት ሚስማች አውቶሜቲክ ኤክሴፕሽን አንድ ኦብጀክት ሪፈረንስ ነው ከዚህ የሚመጣው ለምሳሌ አሁን ኢንፑት ሚስማች ኤክሴፕሽንም ከሆነ ኦብጀክቱ ይሄ ነው ዲስፕሌይ አረጋው ኤክሴፕሽን ብሎ ዩ መስት ኢንተር ኢንቲጀር ይላል ግን ይሄ ስህተት ነው ምክንያቱም ራን አድርገን ማየት እንችላለን ቆይችን ነው አይ ቲንክ ኤክስኪዩት ላርጋት ራን ለምሳሌ ኢንቲጀር ነው አረ ለሚለው ዩ መስት ኢንተር ኢንቲጀር ምናምን ይላል እስኪ ዝም ብለን ሌላ ቁጥር እናስገባ ኢንቲጀር ሳይሆን 8 እና 0 ነው እንስጠው አሁን የተፈጠረው ዩ መስት ኢንተር ኢንቲጀር አረ ይበርግጥ ይሄ እዚህ በፕሮግራም ውስጥ ነው ማስተካከል ይቻላል የመክንያት ነው በምን በአርትሜቲክ ኤክሴፕሽን ምክንያት ነው ማለት ነው በኢንፑት ኢንቲጀር አይደለም መጠቅለሉ ብዙም እንትን አይደለም ግን አስፈልጋ ይሆነው ተመሳሳይነት ያላቸው ሲሆን እዚ ላይ እንጠቀልለው ምንም ችግር የለውም መልታይ ካች ከዚህ ጋር የተያዘ ነው ሁሉንም አንድ ላይ እንድናደርግ ነው አላማው እንላለን it's relatively common for a try block to be followed by several catch block to handle various types of exceptions በአንድ ላይ ማለት ይቻላል if bodies of several catch blocks are identical ከሆኑ you can use the multi catch አንድ አይነት ከሆነ ቦዲ ዩዛ ላይ የምጽፉት ነገር ተመሳሳይ ከሆነ በዚህ ወይ ማድረግ ይቻላል with a single catch ማለት ግን ኦብጀክቱም አንድ ነው የሚሆነው ይሄው ኤ ብለናል በዚህ ወይ ማድረግ እንችላለን ሴፓሬት የምናደርገው እንደዚህ በቨርቲካል ባር ይላል እቺ ቢትዋይዝ ኦር ነች ቨርቲካል ባር በመለያየት ማስቀመጥ ይቻላል ማለት ነው ቀርታ ስለዚህ the preceding line of code indicates that any of the types ከሶስቱ አንዱ ለሶስት ከሶስቱ ውስጥ አንዱ ከተከሰተ or their subclasses የነዚህ subclass ማለት ምንድነው የዚህኛው class subclass superclass ሚል አለ ራሱ የexception ማለት ነው እነሱን እናያለን የነሱ እዛ ስር የሚገኙ ከሆነ can be caught in the exception handler any እዚህ ውስጥ ያሉት ይያዛሉ any number of throwable types throwable ሚለው አንድ አባታቸው ነው የኤክሴፕሽኖች አያት ቀድማያት በሉት whatever one ነው root ነው እቺ one ነው part can be specified in a multi catch የነዚህ ልጆች እዚህስ ሊዘረዘሩ ይችላሉ ልጆች የልጅ ልጆች ምናምን ምንድነው ሊዘረዘሩ ይችላሉ ማናቸው ልጆቾቹ ልጅ ልጆቹ ምናምን ሚሎን እና ያለን የሚቀጥለው እንላለን በድጋሚ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው ሲያጭ አጭር ሐሳብ ነች multi catch ምን ለዛ ነው ለዚህ አብራችሁን ሁኑ በድጋሚ Bye-bye.